ወጣ ወጣ ፈጣን ፈጣን ግዜ ይለፍ ገና ልወጣም እንዴ ከቢሮ? ትንሽ ስራ ይዤ። ታመሻለህ? አሁን ልወጣ ነው። ቶሎ ና። እሺ ተበቃ ወጣሁ። ይሄ ወጣ። እሺ ከቢሮ ወጣ ያ። ዴ ይሆና ኛ ያ የተበላ አይደለም እንዴ? ሄሎ ሄሎ ታክሲ እየጠበኩ ነው። ማሪ ዳቦ ይዘን ጣጥ ትችላለህ? ዳቦ? ስላይስ ዳቦ የተቆረጠ ዳቦ። እሺ እሺ ይጀመጣል። እሺ ጀም ጀም አንተ ተስካንደዲ ስልክኛው ለዳርታለ ታክሲ እየጠበኩ ስለሆነ እኔማ ቦሌ ሜክሲኮ ልል ነበር። ምን አናደደሃል እንዴ? እኛም ተበልተናል። እኛው የተበላን አይደል እንዴ? የቤቱ አስተዳዳሪ አንተ ነህ? እሷ ናት። በቃ ሻፍት ነው አሁን። ታክሲ ውስጥ ሆኜ እኮ የት ደረስክ? አሁን ሱፐር ማርኬቱ ጋር እየደረስኩ። ቶውና ማዳቦን አይለምን ለምን እንዴ? አይ ገብቼ ፒክ ማድረግ እኮ ነው። ታክሲ ስላጣው ነው። በቃ ይኸው ደርሻለሁ። ለኔም ሲጋራ ይዘኝ። ሲጋራ? እህ? የማን ነው ሲጋራ? አንተ ነው ወያላ ነው ረዳቱ። በቃ ተው ይቀር። ለምን ይቀራል? በቃ እኮ ይኸው ደርሻለሁ። ቶውና። እሺ መጣው ተረጋጋ። ጨረስክ? እሺ ካራል። ሄሎ በሰላም ነው?
ደርሻለሁ ሰፈር ውስጥ ገብቻለሁ። እዛ ኮ ሱፐርማርኬት ቆጠራ ላይ ሆኖና ትንሽ አሰክረሽ እ? መንገዱ ነው አይሄድኩ በግሬ አይደል እንዴ? እሺ እሺ መጣ ሰፈር ከደረስን ማራሳን በላን ሄደ ራት የሚያምራል ምን ይመስለኝ እንደዚህ ይደረጋል እንዴ? የት አለ? ከፈቸው? ይሄው ከፈትኩት እኮ። በር ላይ ነው? የለሁም። እስኪ በደንብ የት ነው ማይ? የለው? እሺ በቃ ግን ይሄ ሰው ሰው ግን ክፍት ታይ ሄሎኒውድ በርላይን ክፈችልኝ። ደረስክልኝ? ግባ ታዲያ ክፍት እኮ ነው በሩ። ዝግ ነው? አረ ክፍት ነው። ገፋ አርገውና ግባ። ገፋውት እኮ ዝግ ነው። አረ መለስ አርገው ነው የገባሁት። ገፋ አድርገው። አረ ሄሎኒውድ ዝግ ነው። አሃ ዘግቻለሁ ማለት ነው? እባክሽ ክፈችልኝ። በቃ መጣሁሽ። መጣ። እሺ ክፈችልኝ እባክሽ። ብርዱ ገደለኝ። እሺ ቆየሽኩ እንዴ? ጫማ እኮ ጠፍቶብኝ ነው። አይተኸዋል? ጫማ ማለቴ አልጋ ስር ነው መሰለኝ። ቆይ አገኘሁት። ቆይ ይኸውና። ቶሎ በይ ብርድ ላይ እኮ ነው ያለሁት። እሺ መጣ። ወይዬ ክፈችልኝ እንጂ። ምን እባክህ ቁልፉን አላጣሁትም? ያስቀመጥኩበት አጣሁት። ኧረ እባክሽ ፈጠን በይ በእናትሽ። ለምን እጄ እንደማስቀምጠው እኮ ነው ግራ የሚገባኝ። አንተ ጋር ነው እንዴ? እኔ ጋር ቢኖር አልከፍተውም እንዴ? ወይ ጉድ። እሺ በቃ መጣው ፈልገዋለሁ። ኧረ እባክሽ ክፈችልኝ፣ ብርዱ ገደለኝ። አይዞህ እኔን መጣው
ጋር ወንጀል